ክብርት ጠቅላይ አቃቢ ህጓን ጨምሮ በሌሎችም ዘርፎች ላይ የአጭር ጊዜም የረጅም ጊዜም ራእያችሁ ሊሆን የሚገባው አንዱ ነገር ይህ ተቋም ኦቨር ተርም መሆን ያለበት ከከፍተኛ የፖለቲካ አመራር አባሎች እና አመራሮች አመራር ነፃ ነው መሆን ያለበት የእርሶም አንዱ ራእይ መሆን ያለበት ይህ ተቋም ወደፊት ጠቅላይ አቃቤ ህግ ሆነው የሚመሩት ሰዎች ምክትል ጠቅላይ አቃቤ ህግ ሆነው የሚመሩት ሰዎች አቃቢያነ ህግ ሆነው የሚመሩት ሰዎች እንዴት ይመረጣሉ እንዴት ይሾማሉ እንዴት ለስራው ብቁ ይደረጋሉ የሚለውን የሰው ሀብት ልማት ጭምር ራእይ ማሳየት መቻል አለበት አሁን ላለንበት የሽግግር ወቅት አስፈላጊ ሊደርሺፕ እየሰጣችሁ ነው ነገር ግን ትታችሁ መሄድ ያለባችሁ ነገር ከዚህ በኋላ ጠቅላይ አቃቢ ህግ ለምሳሌ የሚሆን ሰው ሲመረጥ በምን አይነት ኢንዲፔንደንት ሪገረስ ፕሮሰስ ብቃት ያለው ኢንቲግሪቲ ያለው ችሎታ ያለው ከፖለቲካ ተጽዕኖ ነፃ የሆነ ከፖለቲካ ተጽዕኖ ነፃ የሆነ ማለት በሌላ አነጋገር በምንም አይነት ሁኔታ የገዢ ፓርቲ ከፍተኛ የፖለቲካ አመራር የሆነ ሰው የከሳሽ መስሪያ ቤት ሄድ ሊሆን አይችልም ማለት ነው እንደዚህ አይደለም ሊመራ የሚገባው ተቋሙ ነፃ መሆን መቻል አለበት ማለት ምንድን ነው ከገዢ ፓርቲ ከፍተኛ አመራሮች ሁሉ ነፃ መሆን መቻል አለበት ማለት ነው ስለዚህ ሽግግር ወቅትን የምናስተዳድርበት ስልት ይኖረናል ጉድ እያደረጋቸው ያለው በሙሉ የሚደነቅ ስራ ነው ብያምናለውኝ ነገር ግን በአጭር ጊዜ ውስጥ ምን አይነት ነፃነትን ማረጋገጥ መቻል አለብን የጠቅላይ አቃቢ ህግና ሌሎች አቃቢ ህጎችም የሚመረጡበትና የሚሰየሙበትና ተቋሙ በዚህ መልኩ ነፃነቱ እየተረጋገጠ የሚሄድበትን ራእይ የሚያሳይና ያንን ደግሞም በአጭር ጊዜ ውስጥም ስራ ላይ የሚያውልም አይነት ሆኖ መታየት መቻል አለበት